بسم آب وولد ومنفس قدوس أهدو أملاك أملاك أبراهام أملاك إسحاق أملاك يعقوب أملاك قدوسان سماين أمدنية أنا يسمعت أملاك يدنقل مريم ليش كبر لسيهن ولادي ثاملاك أما بزهان مبرهان كدان أمرت كبر لسيهن لقدس أجر إثيوبيا لا يمثلونه يرتد توارد ممنان ديوم من العالم لا يعلشون ولا سلام إخزيير كنا نتجاره هنا يالك يا عندما يتوقعوا تر ورلاينن زاري تر هيا زدينن قدي يا نانا وين صوم لنا هادو بلن ما جبي على النارقنا ياو ك ربو جمران أكلات جمران وانات أمي جمران هامسنو يسوس تكنات كني أقعد مزج جت سلالن روبن أقعد مزج جت هوننا أكلات جمرات هلا مالتنا بزبي بنو يمي تومو بتأم ياك أثوي كبتهم خاله زبي بكم سال مالتنا نجسوس تلوم كني أكلات كزينه هلا مالتنا يا قدس الله سيلتهم عندزيهم زبيب نكم سالن مالتنا بتأم بزو زبيب سايحون وسني هونش نكر نكم سالن يا زبيب سكم استمو يتلوتها عبروت سيه دال مالتنا سوستلهم كان بتكتات هاي مالتنا زاري دال كوت هاي عزت أنينو نك يا صوم مجبيع مسنادو نو مالتنا سلازي أكفلوت على لميلو بتفكر سلالة قدي هولم سوون دي برتا أساس سوالو هولم سوون دي تنكر أساس سوالو يتسد أين تزاز ني بقل لي على يتأيكو تكزي بفيت أمنتن قدس تاقر تيب بلاي بتملكته بالوت وعند أمنتن بتملكته يهون فقعد ستستوين بزازو ريام تأيكو تياكي اللي مالتنو قل لهزب هينو بيي من ناقص لما الشل ይሄን እንተዛዝ እግዚአብሔር አምላክ እንዲያበረታኝ እናንተም እንድትጸልዩ ነው እግዚአብሔር ፈቅደህላታል ወይ ትክክል ነው ወይ ያላችሁ በጸሎትም እንድታስቡኝ እናንተም ደግሞ በዚህ በጸሎት ላይ በዚህ በሶስት ቀን ጾም ላይ የተለያየ ነገር የምትጠይቁት ነገር ሊኖራችሁ ይችላል እዚህ ቅድስት ሀገር ኢትዮጵያ ላይ የተሰጣቸው ትዛዝ አለ በርግጥም ግን በአለም ዙሪያ ያላችሁ ግን መስጠት ስለማልችል ማዚ ባቅራ በላሉት ብቻ በገዳሙ ላይ ለሚገኙ ለሚመጡ ተዛስ ሰተን ፈጽመናል ማለት ነው እንግዲህ በሌላ ዓለም ላይ የምትኖሩ ደግሞ ወይም ደግሞ ገዳሙ ላይ የማትመጡ እቺን ነው ወይ ጾም እንዳታልፋችሁ እንድትለምኑ ፈጣሪን እንድትማጸኑ በእምነታችሁ እንድትጸኑ ስለረተት ያላችሁ ጥያቄም ካለ እንድትጠይቁበት ጥያቄ ሆኖ በአምሮአችሁ የተቀመጠ ካለ ያንንም በዚች በሶስት ቀን በዚች በጾም እንደ አምላካችሁ እንድታሳስቡ ጠይቃለሁ ማለት ነው እንዳልኩት እኔም እንደ እግዚአብሔር ፈቃድ የሶስት ቀን ትዛዝ ተሰጥቶኝ ያንን ከነገ ማታ ጀምሮ ይሄንን ስርዓት አሃዶ ብዬ ነገሩን የተሰጠኝን ትዛዝ በቅድሚያነቱ በሚሰጠኝ ጾሙ መግቢያ ከዛ ሁለተኛ ሶስተኛ እየተባለ ከንስሐ ጋር አብሮ ይሄዳል ጾም ይቅርታን ስለመጠየቅ ፈጣሪን ለታወቀው የምስጋና የልመና የንስሐ እንደሚባለው ማለት ነው ስለዚህ ሶስት ቀን ነው ያለው ያችን ሶስት ቀን የንስሐ የልመናና የምስጋና ተደርጋ ተከፋፈላለች ማለት ነው ስለዚህ እናንተም የምትጠይቁትን ባይምራችሁ ጥያቄ ሆኖ ያለባችሁ ነገር በመሆኑ አምላክ ፊት እንድታቀርቡት ስግደት አለው በ7:45 ላይ ለሊት ላይ ተሰጠ ትዛዝ አለ 7:45 ላይ እንግዲህ ጻድቁ አቡነ ተክለ ሃይማኖት ጸሎታችንን ወደ ፈጣሪ እንዲያሰሙልን በአንድ እግር ተቆሞ ይጸልያል መዝሙረ ዳዊት እየተነበበ ማለት 7:45 ለሊት ላይ ማለት ነው ያንን ሰዓት
በአራቱ ማዕዘን እየዞርን እንጠይቃለን። እንዳልኩት በተሰጠን ትእዛዝ መሰረት ይሄንን ብቻ ሳይሆን እናንተ በውስጣችሁ ጭንቅላታችሁ ላይ ጥያቄ ያለ ብላችሁ የምትሉትን ሁሉ እንድታቀርቡት ለአብርሃም አምላክ አሳስባለሁ ማለት ነው። እንግዲህ እንዳልኩት ትእዛዙ ይበልጡኑ እኔ ይዤዋለሁ። ይሄ ነው ብዬም ለመናገር ፍቃድም ስለሌለኝ የረጅም ጊዜ ጥያቄ ስለነበረ ያንን በተመለከተ ፍቃድ ስላገኘው በዚህ ዙሪያ እየጠየቁ ጾሙን አሃዶ ብዬ እንግዲህ መንገዱ ላይ ነኝ ያለሁት ማለት ነው። እናንተም ደግሞ እኔ በምጠይቀውም ጥያቄ ላይ እኔ ፍቃድ በተሰጠኝ ነገር ላይ እውነት ፈቅደህላት ነው ወይ የሚለውንም ጥያቄ ይዛችሁ እኔም በምጠይቃችሁ እግዚአብሔርን በሚለምነው ነገር በሙሉ እኔንም እናንተንም እግዚአብሔር አምላክ ይርዳን። ያው እንደምታውቁት ኢትዮጵያ ላይ ብዙ እምነት አለ። እንግዲህ እናንተም ደግሞ እውነት በአለም ዙሪያ ያሉ አምልኮት እውነት ይሄን የታወቀ ነው እግዚአብሔርን አያስደስትም ያለው ህዝብም ደግሞ ወደ አንድ እንዲመጣለት ወደ አንድ መስመር እንዲመጣለት እኛም መጠየቅ የሚጠበቅብን ነገርም አለ። በዚህ በሰይጣናዊ አምልኮ ውስጥ ያሉት ሁሉ ወደ ንስሐ መተው እግዚአብሔር ሁላችንን ወደ አንድ መስመር እንዲሰበስበን እናንተም እንድትጸልዩ ነው የምጠይቀው ማለት ነው። እንግዲህ እግዚአብሔር መልካም ጸሎትንና መልካም ልመናን እንዲያደምጥልን ልባችንን በንጹህ አድርገን እንማጸነው። ቅዱሳንን የተቀበለ አምላክ ሰማዕታትንም የተቀበለ አምላክ የነሱን ልመና የተቀበለ የነሱን ጸሎት የተቀበለ እኛንም ልመናችን እንዲቀበለን እኔም እናንተም በርትተን መጠየቅ አለብን። እንግዲህ እዚህ አዲስ አበባ ላይ ያለ የማህበሩ አባላትን በሙሉ እንግዳልኩት ቀደም ብዬ ከሳምንት በፊት ትእዛዝ እንግዲህ አስተላልፌያለሁ ማለት ነው። ስለዚህ እንግዲህ በመላው ዓለም የምትኖሩና ከአዲስ አበባ ወጣ ያላችሁ ለጋራ እዚህ መጡ ላላችሁ ነው ይሄን መልእክት ማስተላልፈው ማለት ነው። ስለዚህ ስግደቱንም እንዳለ 7:45 ላይ በአንድ እግር እየተማጸናችሁ በአንድ እግር እየቆማችሁ ጻድቁ አቡነ ተክለ ሃይማኖትን እሳቸውን እየተማጸናችሁ ወደ ፈጣሪ እንዲለምኑ የምትጠይቁት የራሳችሁም ነገር እንዳለ ጥያቄ ሆነባችሁ ባምሯችሁ የተቀመጡ ነገሮችን እንድትጠይቁና እንደገና በረተት ዙሪያ ደግሞ ጥያቄ ያለን ብላችሁ የምትሉትም ደግሞ እግዚአብሔር መልስ እንደሚሰጥ ስለማመን በዛም ዙሪያ እንድትጠይቁ አሳስባለሁ ማለት ነው። እንግዲህ የጥምቀት ትእዛዝ እንዳልኩት እኔ የተሰጠኝ ትእዛዝ ስላለ ይሄ ነው ብዬ ለእናንተ ማስተላለፍ ስላልቻልኩኝ ነው። እንግዲህ ወደፊት ምን እንደታዘዝኩና ምን ፈጽሜ እንደተባልኩ አሳውቃለሁ ማለት ነው። እንግዲህ እኔም ደግሞ እንዲያጸናኝ እግዚአብሔር ሊያበረታኝ ለኔም ጸሎት እንድትይዙልኝ ጠይቃለሁ ማለት ነው። የ7:45 ላይ ያው የጸሎት ሰዓታቱ የተጠበቀ እንዲሆን እንድትበረቱ በምትችሉት አቅማችሁ እንግዲህ ንጹህ በማትሆኑ ሰዓት ዘቢቡ እንዴት እናርገው ለሚለው ደግሞ ቆሎን ካለ ወይም የተነከረ ንክር ሽምብራ መቅመስ ትችላላችሁ ማለት ነው። የቅድስት ስላሴ ለታም እንደዚሁ ማለት ነው። ማዳለው ለሚለው የለም ምክንያቱም ያው ጾም ስለሆነ በጾም ያችን ሰዓት እናልፋት። ልጆችም እንግዲህ በቤት ውስጥ ያሉትንም ህፃናት እንዴት መጾም እንዳለባቸው አቀማቸው የሚችል አድርጋችሁ እንዳይጎዱ በማድረግ እነሱንም የጾሙን ትርጉም ለምን ከዚህ በፊት መድህን አለም ይሄንን ጾም ለነብዩ ዮናስ እንዳዘዘው አሁን ደግሞ ለሱ ለነብዩ ዮናስ የሰማ አምላክ ደግሞ እኛን ደግሞ እንዲሰማን እንዴት ምን ማድረግ እንዳለብን ለህፃናት ሁሉ ማስረዳት የሚጠበቅብን ነገር ይኖራል ማለት ነው። ጾም ትርጉሙ እንደሆነ ከቤተሰብ ጋር ሰብሰብ ብሎ መጸለይ፣ የተጣላችሁትም ካለ እንድትታረቁ፣ ቂም የያዛችሁበትም ካለ ይቅር ለእግዚአብሔር ብለን እንድንጠይቅ ነው ማሳስበው ማለት ነው። እንግዲህ ለምንድን ነው ይሄንን አንቺ ለብቻሽ ወጥረሽ ያሽው ለሚለው ለማስረዳት ትንሽ ከበድ ይላልና እኔ የአብርሃም አምላክን ስጠይቀው የነበረው ነገር ስለነበረ ነው። እንግዲህ ምናልባት ባለማጋነን ከሶስት ዓመት በኋላ ይህን ፍቃድ ያገኘሁት ማለት ነው። ስለዚህ እግዚአብሔር እኔን እንዲያበረታኝ ይሄን ነገር ሲፈቀድልኝም ደግሞ ከእሱ ህግና ስርዓት እንዳልወጣም በምጠይቃቸውም ነገሮች
እሱን የሚዳፈሩ ነገሮችን እንዳላደርግም እናንተን በጸሎት እንድታስቡኝም ጠይቆ ማለት ነው። እንድትበረቱ እንድትጠነክሩ መንፈሳዊ ህይወት ካልጠነከረ ካልበረታ ምንም ትርጉም የለውም። ቂም ይዘን ክፋት ተንኮል ምቀኝነት ይዘን ራስ ወዳድነት ይዘን ወደፊት መራመድ አይቻልም። ዛሬ በሽታ በተለያየ ነገር የሰው ልጅ የሚታመመው የሚሰቃየው የውስጥ ደዌ ነው። አንዳንድ ጊዜ በህክምናም በሽታ የማይገኝልን ለበሽታው መድኃኒት ማናገኝበትን ነገሮች ብዙ ጊዜ እርስ በርስን በውስጣችን የሚይዛቸው ቅራኔዎችም እንዲሁም ደግሞ ከቤተሰብ ከአያት ከቅድሚያት ቆጥሮ የመጣ የባዕድ አምልኮ እነዚህ ነገሮች ሁሉ ያስሩናል ማለት ነው። እና ከዚህ እስራት ሁሉ መፈታት አለብን። በዚህ ነነዌ ጾም ላይ ሌላ የምታደርጉት ነገር ምንድነው? በማወቅም ባለማወቅም በቤተሰብ በአያት በቅድሚያት ሲመለክ የነበረን ሁሉ አውቀም ሳላውቅም እኔ ያንን ስፈጽምለት የነበረውን ሁሉ እንደ ክጃለው ብላችሁም በጸሎት በጾማችሁ ሰዓት ይሄን ማለት አለባችሁ ማለት መቸለይ የጾሙ መግቢያ ላይ አጋንንትን መካድ እንዳለባችሁ ይሄ በአዳም ልኮን ስታመልኩት የነበረው አውቀንም ሳናውቅም ስናመልከው የነበረው ወይ ለሱ ስንገዛ ወይ ለሱ የተመቸ ነገር ስናረግ የነበረውን ሁሉ ይቅርታ አምላክን መጠየቅና ከዚህ በአዳም ልኮ ከሰይጣን ጋራ መካካዳችንን ለአምላካችን ቃል መግባት አለብን። ለዚህ ምስክሬ ወላዲተ አምላክ ናት፣ ለዚህ ምስክሬ ቅዱሳን መላእክት ሰማዕታት ብለን ጻድቁ አቡነ ተክለ ሃይማኖት ናቸው። ይሄንን በአያት በቅድሚያት ሲመለክ በቤተሰብ ሲመለክ የነበረ ባለማወቅም አውቀም ሳመልከው የነበረውን ሁሉ ክጃለሁ ብላችሁ መካድም ይተበቀባችኋል ማለት ነው። እና እኛ አምልኮታችን ከእግዚአብሔርና ከእግዚአብሔር ጋር ብቻ መሆን አለበት ማለት ነው። ስለዚህ ሰይጣንን መካድ ግድ ይለናል። እኔም እናንተም ዳብሎስን ክደን እስከዛሬ ድረስ ለሱ ሲመችና ለሱ ያው እናቴ አባቴ የእናቴ አምላክ የአባቴ አምላክ እየተባለ ሁሉ የሚባልለት ነገር አለና ይሄን ሁሉ በባዕድ አምልኮ ያሉትን ነገሮች ሁሉ ክደን ነው ይሄንን ነው የጾም መጀመሪያ ያለባችሁ ማለት ነው። ስለዚህ ክደት ከሰይጣን ጋራ አናውቀውም፣ ከዚህም በኋላ ማወቅም አንፈልግም። እስከዛሬ ድረስ ለመጣንበት ሰንሰለት ሁሉ ያንን ሰንሰለት እንዲበጥስልን የአብርሃም አምላክ እና ወላዲተ አምላክ ደግሞ ከልጇ ጋራ የሚያገናኘውን ድልድይ እንድትገነባልን መጠየቅ አለብን ማለት ነው። ስለዚህ እኔንም እናንተንም እግዚአብሔር አምላክ ይርዳን። በደንብ ጸሎታችሁን አድርሱ። የወድስዋ መላእክትንም እንደዚሁ ወዳሴ ማርያም የማይቀር ነው። ጊዜ ስግደቱም እንደዚሁ በተለይ አጋንንትን በምትክዱ ሰዓት ትንሽ እንደዚህ በምትክዱት ሰዓት የማዞር የመጣል የፍርሃት የጭንቀት ወዘተ የተለያየ ነገር ላያችሁ ላይ ያደርጋልና ይሄን ስታደርጉ በርግጥ እዚ እኔ አዲስ አበባ ላይ ያለን ይሄንን ክህደት አጋንንትን ክደናል። እዛ በቤታችሁ በመታረጉበት ሰዓት ደግሞ ትንሽ ውጊያ ሊኖር ይችላልና በጸሎት ውሃ ይሄ ፍርሃትና ይሄ ጭንቀት ካለ ፊታችሁን በጸሎት ውሃ እንድትዳብሱ ጭንቅላታችሁን ዳበስ አድርጋችሁ እንድታራግፉ ማለት ነው። እንግዲህ ከዚህም በኋላ እግዚአብሔር በዘረጋልን የህይወት መንገድ ላይ እንድናይ አይናችን ሁሉ እንዲገልጥልንና ይሄንን የባዕድ አምልኮ ወይም ደግሞ ሳናቀው ስናመልከው የነበረው ነው ወይ ለሱ ስንገዛለት የነበረውን ለሱ የሚመቸውን ነገር ስናረግለት የነበረውን ሁሉ ክደን ወደ እግዚአብሔር እንድንመጣ እሱ መንገዱን እንዲመራን እንጠይቃለን ማለት ነው። እና እኔንም እናንተንም እግዚአብሔር አምላክ ያበርታን። በርቱ ነው ምለው። ስራም ሰሩ ሰዎች ኖሩ ይሆናል፣ ግን በስራችሁ ላይም ይሄ ሊያቋርጥ አይገባም። ጸሎታችሁን እየጠበቃችሁ ቢያቅታችሁ እንኳን አድርገህልናልና ለዘላለም ስምህ የተመሰገነ ይሁን የሚል ጸሎት ሰዓት በትክክሉ ሊከበር ይገባል። በግሩፕ ደግሞ የምትኖሩ የምትሰሩ በጣም ተጠናክራችሁ በአንድ ላይ እንድትጸልዩ እጅ ለእጅ ተያይዛችሁ በአንድነት ሆናችሁ በህብረት ሆነን ልንጸልይ አምላክን ይሄንን ልንማጸን ይገባል ማለት ነው። ስለዚህ የንስሐ የልመናና የምስጋና ተደርጎ ጾሙ
ሊጾም ይገባል ማለት ነው። እንግዲህ ከጾሙ በኋላ ደግሞ እንደ እግዚአብሔር ፈቃድ እንገናኛለን። አፈቀረከሙ በዚሁ ፈጽማለሁ። እንግዲህ ሌላ ጥያቄ ደግሞ ካላችሁ እዚሁ አስተያየት ሳጥን ላይ ጽፋላችሁ የማህበሩ አባላት ያለውን ሊመልሱላችሁ ወይም ትዕይንተ መስኮቱ ይሄንን አስተያየት አይተው መመለስ የሚችሉትን እንዳቀማቸው ሊመልሱ ይችላሉ ማለት ነው። እንግዲህ እግዚአብሔር አምላክ ይጠብቀን። ቅድስት ሀገር ኢትዮጵያን እምዬ ኢትዮጵያን ይጠብቅልን። እንግዲህ በስልጣን ላይ ያሉትንም ደግሞ ከዚህ ቀደም በመልእክት ላይ እንዳስተላለፍኩት ልባቸውን ያራራ ብለሽ ወይ ለህዝቡ ንገሪ ብላለችና ጭካኔ የተሞላው ርህራሄ ያጣለት ነገር ስለሆነ እግዚአብሔር ሁሉ የተረሳበት ስለሆነ ነው ልባቸውን አራራ የተባለው። ለነሱ የሚመጣ ቁጣ ለኛም እንዳይተርፈን እኛም ለነሱ ጸልየን ደግሞ እግዚአብሔር እኛን ነጻ ሊያወጣን የፈለገው ነገር አለ። ከክርስቲያን ሁሌ ልቡ ቀና አነጋገሩ ቀና ሆኖ ይጠበቅበታል ማለት ነው። የሚፈርድ እግዚአብሔር ስለሆነ በራሳችን ድክመትና ስንፈት ያመጣነውን በሱ ስራ መግባት አንችልም ማለት ነው። እግዚአብሔር በቲፎዙ አይሰራም። እግዚአብሔር አንድ ሰውን ስለጠላነው ሁላችንም ጣታችንን ስለቀሰርን ያን ይሆናል ማለት አይደለም። ስለዚህ እግዚአብሔር ደግሞ የህዝቡን ሮሮ የህዝቡን ሐዘን የህዝቡን ለቅሶ እንዲሰማ በተባልነው መሰረት እግዚአብሔር ማስተዋል ስጠን ልቦና ስጠን ተብሎ በስልጣን ላይ ተቀመጡትን ሁሉ ስለነሱም ሊጸለይላቸው ይገባል ማለት ነው። ከቱም ክርስቲያን በእግዚአብሔር የሚመራ ህዝብ ፍርዱን የሚሰጥ እሱ እንደሆነ መታወቅ አለበት። ስንፈልገው የምንሾመው በአፋችን ስንፈልገው የምናፈርጠው እግዚአብሔር አይቀበልም። የራሱ አሰራር አለው የራሱ አካሄድ አለውና በሱ ስልጣን መግባት ስለማይቻል እንዲህ ብለን መጸለይ ስላለብን ነው። እንግዲህ በጣም ከልብ እግዚአብሔር ያክብርልኝ እንድትበረቱ ነው የምጠይቀው። በስራ ላይም ያላችሁ ደግሞ እንድትበረቱልን። ክርስቲያን በስራ ጠንካራ መሆን አለበት፣ መበርታት አለበት፣ ትጉ መሆን አለበት፣ ታማኝ መሆን አለበት፣ ንጹህ መሆን አለበት፣ ፈጣሪውን ከምንም በላይ የፈራና ያከበረ መሆን አለበት። ይሄንን አሳስባለሁ። እንግዲህ ከጾሙ በኋላ እግዚአብሔር ፍቃዱ ከሆነ እንገናኛለን። እንግዲህ ቅድስተ ቅዱሳን ወላዲተ አምላክ አሁንም ከልጇ ዘንድ መልካም ጸሎትንና መልካም ልመናን ወደ ልጇ ታድርስልን። እንዳልኩት ይህንን ጾም ስንጾም ልባችንን ንጹህ አድርገን ልንጾመው ይጠበቃል። አመለካከት ለዘመናት የያዝነውን ቂም ሁሉ ጥርግ አድርገን፣ ምክንያቱም ያ በሽታ ነው ዛሬ ሰው ልጅ በተለያየ የህመም ይሰቃያል እና አንዱ በሽታ የሚሆነው ቂም ነው፣ ጥላቻ ነው። ያ ዘመናት እያስቆጠረ የሚመጣ በቤተሰብም ዛሬ በቤተሰብ አለብን ስኳር፣ ደም ብዛት የሚባለው ይሄ ቂምና ጥላቻ ነው እና ይሄንንም በርትዕት ተዋህዶ ሃይማኖት እንደዚህ አይነት ክርስትና የለንም ማለት ነው። ወደፊት እንዳንሄድ እነዚህ ነገሮች ይይዙናል። እግራችንም እጃችንም ይያዛሉ። ልጆቻችንም ትልቅ ደረጃ ላይ የመድረስም ነገር አይኖራቸውም እና ይቅርታን ልብ በውስጣችን እርስ በርስ ያስፈልገናል። ታማኝ መሆን በስራ ጉብዝና ይፈልጋል። ሀገራችን አሁን የሚሰራላት ነው የምትፈልገው፣ ወደ መፍትሄ የሚመጣላት እና ሀገራችን ሁሉ ያላት ናት። ሀብታም ናት፣ ሙሉ ናት። ድሃ አይደለችም፣ ለማኝም አይደለችም። እንግዲህ ያላወቁባት ናት ለማኝ ያረጓት ሀገራችንን እንጂ ብዙ ነገር ያላት ብዙ ነገር የምትሰጥ ሀገር ናት። መንፈሳዊነት የጎደለን ህዝብ ስለሆነን መንገዱ ስለጠፋን ነው እንጂ ሀገራችን ላይ ብንሰራ ብንለወጥ ብዙ ነገር ዓለምን ማስተማር የምንችልበት መንገድ ስላለን ማለት ነው። ቅድስት ሀገር ኢትዮጵያ የወላዲተ አምላክ አስራት ሀገር ናት። ስለዚህ ከኛም የሚጠበቅብን ነገር አለ። ዛሬ የሰው እጅ ማየት ለምነን መኖር ዛሬ በስልጣን ላይ ያሉት ናቸው ተጠያቂ ሊሆኑ የሚገባው ማለት ኢትዮጵያ ለማኝ ናት ከተባለ በአሁን ሰዓት የሚገዛት ስልጣን ላይ የተቀመጡት እነማን ናቸው? ምን እያደረጉን ነው የሚያስተዳድሩ? ወይ አስተዳደሩ ላይ እንዳልቻሉበት እያሳወቁን ነው ማለት ነው። ስለዚህ እንዴት ማድረግ አለብን? እንዴት ምንድነው እግዚአብሔር መንፈስ ቅዱስ የሚለን ለማለት የመንፈሳዊ ህይወት ያስፈልገናል ማለት ነው። ስለዚህ ሁላችሁም እንድትጠነክሩ በእምነት ካልጸናን በጣም ከባድ ነው ያለብን ፈተና ውጣውረድን ለማለፍ መንፈሳዊነትና መንፈሳዊነት እንደ ርቷን
በትክክል ህጉንና ስርዓቱን የምትፈጽሙ ከሆነ እግዚአብሔር በሚወደው ልብና ኩላሊትንም የሚመረምር አምላክ በውስጣችን ብዙ ነው። ዛሬ የረተት ነኝ ብትሉ የረተት ተግባር የሌለው ብዙ ሊኖር ይችላል። ከላይ ብቻ ወይም ህተማርያም ታየኛልሽ ተብሎ የሚደረጉ ነገሮች ይኖራሉ። ያ ደግሞ ትልቅ ስተት ነው። እኔንም እናንተንም የሰበሰበን ያብርሃም አምላክ ስለሆነ ሊፈራም የሚገባው እሱ ስለሆነ ለምናረጋቸው ነገሮች ሁሉ ፍርሃ እግዚአብሔር ሊኖረን ይገባል። እና ሀገራችን የተሻለ ነገር ላይ ለመድረስ ከልመናኛም ለመውጣት የሚጠበቅብን አካሄድ ይኖራል ማለት ነው። ስራችን እንዲባርክልን እምናደርጋቸው ነገሮች ሁሉ አሁን ቁጭ ብሎ ለመወቃቀስ ጊዜም ስለሌለ ወደፊት ለመራመድ አምላክን እየጠየቁ ታርቅ ያለው ብሎናልና ያንን ተጠቅመን ወደፊት እንዴት እንደምንሄድ እንዴት እንደምናስተካክል ስተታችንን ነው ማሰብ ያለብን ማለት ነው። ስለዚህ ርቷን እንግዲህኛ እዚህ አመተ ምህረት ተብለን ይሄን አመተ ምህረት ነው እንግዲህ እንደምታውቁት ጥምቀትንም ልደትንም ማክብረናል ጥምቀትንም ማክብረን ፈጽመናል። እንግዲህ መጨረሻችንን ደግሞ ፍጻሜያችንን ደግሞ ፈጣሪ ያሳምርልን። እንኳን እኔንም እናንተንም ለነነዌ ጾም በሰላም አደረሰን። ነብዩ ዮናስን ጸሎቱን ወደ ህዝቡ ሄደ ይሄንን አሳውቅ ብሎት ህዝቡም ደግሞ ተሰብሮ በአንድነት የጾመ ህዝብ እና ጸሎቱና ልመናው የተሰማ ህዝብ እንደሆነ እኛንም ይስማን። እንግዲህ ይሄንን የሚሰማ ካለ በአለም ዙሪያ ኢትዮጵያውያን ሊጾሙት ይገባል ማለት ነው። ሊጠይቁት የሚገባቸው ነገር እነሱ ጥያቄ ያለን ብለው የሚሉትን ስለ እምነታቸው ይሄንን ጊዜ መጠየቅ ይቻላል ብለሽ ቢያቸው ለተባለ መስለት ይሄንን ጠይቃ እና አሳስተላልፋለሁ ማለት ነው። እንግዲህ በርቱ ጠንክሩ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ወላዲተ አምላክ አትለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል። ይምሃረነ ወይሳነነ በርት ተዋሕዶ ሃይማኖት ያጽናነ ለይኩ ዘኢትዮጵያ